سلا سجات سلا جيزاوي كوشتا سلا ماتات سلا ارزات سلا حزن سلا دهنت ياورا كسجاتي نتصاهي وتاينورهم سجاتن سلا ماشنف بتاورام عمروغن سجاتن اندم تفلقوا عدرقو يكبلال بزو اهوناوي يالهونو تجرو تنورالو سلا تورونا سلا تتنتنوغن اي فتون اي تفون اي كرفون بصفات يمي ورونا تكرتن يمي وسدو نگروج سراتشو سدو يتسفافو يمتعلو بكرنت سلا تلكتاتشو بالنووي سلا كبدتاتشو بنتنتن سلا وسبسبنتاتشو بالمكر كمفتهيو يلك تجرون يا باباسن نكواسالن برغت تجرن دالة ببتاسبن بزي ساعت باهونوا كسبتغن عندات تجرنا أستناكي قدائي لبهن كمي متعونا كاللفو تجروتي ليلا أهوناوي تجر اندالي لبه بتاسب من يمي فتاري مسلحان آه تغني تجري لهم اللبين بلاي متاسبات شو كفتتوت يفراتوتي مكنياسنا عطو بلا يتكبل كاتوت آناوت اندال الرامدا درقونيال بلا يمتامنو يجربا تاريك بالا رأي اندال هون هلمين اندال نور تسات اوين اندال اوتا باسب كوت لك اندال نور بچال كوت متن اندال انكسا كس اگدونيال يمتلات شو چگروت بمولو اندالي اللو بتاسب يميسا ما انسميت لدكي كوت راس غارا كويو بزي كسبت تنكت يلم سغات يلم فرات نديت بسيتيت كوتيت وكسا يتبالو الو تاوي كستتوش بمولو لنورواي چلوم ياغزفكو تنش نگر انكلف سينسا سلام سياساتا فكرهن سيكما گرينيونتهن سياشاكر اقمهن سياسانس زم بلات ملكتهم اورتهونا تنتنهوم اتفاتهم او ونبلا اسبه اقده فلگه باتاسبهم تفرت باتستهم بزوريا يالو كستتوت تجرو تلاي اندتاتكو يلي اللهن بجا اندت ملكت يكربهن اندت فلق ليادرقو هيتلالو سلام النات ورنت حابت النات دهنت تينا ناهمم ماغنيت النام ماتات ياندان داتو يتكارن وصابيو تكموناتو ولاي ياندان تكاومو ليلاون يميدقفي مسلال نگرقن بتكاومو وست مدقف اندمت شلاستوون كتورنا تقاومو بلاي يسلام دقاف لاي تساتف سلهمم منسئنا هكمنا كما الدامت بتشالة تقينا نكزينا وطنا الدامت دهنتن كما تفات يلك هابتن مغنبات لاي تكور يتقاوم كي يمسلهن عالو تاوي تكبار بقهاد دقفهو كمغنيت راسهن تبك اهون ستاسب اهون وست ستجين چگر سلامنورو اتاسبن چگر بريلبت چگر لاي اتكوره چگر اتفطر تقاومهم بيهون تقاميو نگر بمدگف گلسو بتبت ان كتلا مرغاغات اندگف سيتت كاماررره تككل يهونون فلگا دابرو ماطاتك استنقه يالله لاي بچا تكور نزع لموتات راسهن قلصة دريك لما تاكم هممهن تناغر لما دان لحكيم راسهن أساي كتنكت رفت لموسد تنكتهن شفافنا تكامت أنت لراسه مدانيت لما فلق كالتنسا ماننم يهن نادر قلهم ممونيال تناغره انديتم مدانيت لكين يلتا جلم سلراسه ماوك بميقى بالك كتاو قاله بأوقاتهم لك لراسي يفوس مكنيات كهونك يادن انيال تجرين ياكل لنيال يتادق انيال بلا لمتامنو اقال ميسترين ويم تجرين لما قارات عتدكم بفصومات تسنف لانت كبادو قزو الفوت لمتاو كلالي هون جلال ياهونو تنكته كباد بيهون بي تتنكو تامو لدان بتجين
ይህን ያክል ዋጋ የሚሰጠው ላይሆን ይችላል። ጉዞውን ለማፍጠን ለራስህ መታመን፣ ራስህን መርዳትና ለራስህ ማዘን ይኖርብሃል። አዎ ጀግናዬ፣ መደበቅ አቁም፣ መሸሸግ ይብቃ፣ ራስ ላይ መጨከን ተው። ያለብህ ችግር ከአቅም በላይ ከሆነ፣ አየር ካልሰጠህ፣ ደጋግሞ የሚያሳስብህና የሚያስጨንቅህ ከሆነ ለምታምነው አምላክህ ለእግዚአብሔር ብሎም በሰውኛ እይታ ለምታምነው ሰው ተንፍሰው ለማማከር ድፈር። ከአቅም በላይ የሆነን ሸክም ለብቻ መሸከም ከማጠንከር በላይ ጉልበትን እያዛለ ስሜትን እየጎዳ አቅም አልባና ልፍስፉስ ያደርጋል። ጭንቀት ያለባቸውና ከጭንቀት ነፃ የሆኑ ሰዎች እኩል ትኩረት ሊኖራቸውና በስራቸው ላይ ውጤታማ ሊሆኑ አይችሉም። ከነ ችግር ሰላም ልትሆን ትችላለህ። ችግሮችን ስትፈታ፣ ከጭንቀቶችን ስትገላገል ግን ፍጹም የሆነውን ውስጣዊ ሰላም ትጎናጸፋለህ። ነፃ ትወጣለህ፣ ትድናለህ፣ ትፈወሳለህ። ውስጥ በፍቅር በደስታ ይሞላል። ምሬትህን በምስጋና ለቅሶህንም በሳቅ ትተካለህ። አዎ መፍትሄዎች ፈልገህ የምታገኛቸው እንጂ ተፈልገውልህ የሚመጡልህ አይደሉም። አንተ ያልበረታህበት፣ አንተ ያልታገልክበት፣ አንተ ያልለፋህበት ፍልሚያ ድሉ ያንተ አይደለም። አንደኛው የመፋለሚያ መንገድ ደግሞ ራስን ለመታደግ ለሰዎች የማማከር ድፍረትን መላበስ መቻል ነው። አንድ የሚረዳህ፣ ከልቡ የሚያግዝህ፣ ችግርህ የሚገባው፣ ጭንቀትህን የሚያቀልልህ አንድ ሰው እንዳለ አስብ። ማንም እንዲሁ ቆሞ ሲሄድ ምንም ያልነካው፣ ምንም ያልተጎዳ ነፃ ሰው ሊመስለን ይችላል። ነገር ግን ሁሉም ሰው የደረሰበት ስፍራ ከመድረሱ በፊት ያለፈው እጅግ ብዙ የሕይወት ውጣ ውረድ ነበረበት። ከእድሜያቸው በላይ የተፈተኑ በዛው ልክ የተማሩና የበቁ ሰዎች አሉ። ያንተም አሁናዊ መንገድ ከዚህ የተለየ አይደለምና ፈታኙን ጉዞህን ለማቅለል ከፈለግ እርዳታ ለመጠየቅ አትፍራ፣ አትሸማቀቅ። ማንም ሰው ውስጣዊ ሰላሙን ለማግኘት ምንም አይነት ጤነኛ ተግባር መፈጸም እንዳለበት አስብ። የምችለውን ያክል እየጣርኩ ነውን? በችሎታዬ ልክ እየተንቀሳቀስኩ ነውን? ከራሴ ምን ጠብቃለሁ? ምንስ እያደረግኩ ነው? ከአቅሜ በላይ መልፋቱ፣ ከአቅሜ በላይ መስራቱ፣ መታገሉ ይቅርና በእርግጥ የምችለውን ያክል ራሱ እየሞከርኩ ነውን? ሳልችል ቀርቼ ነውን? ዘውትር በምኞትና በሐሳብ ራሴን የማጨናንቀው ምንድን የከበደኝ? ምንድን ያቃተኝ? ከራሴ እየጠበቅኩት ደጋግሜ ያጣሁት ነገርስ ምንድን ነው ብለህ ራስህን ጠይቀው። የአቅምህ ጉዳይ፣ የብርሳትህ ነገር፣ የጥንካሬ መጠን ዛሬ ላይሰማህ ይችላል። መስራት ማድረግ ብታስብም የእውነት ማድረግና መስራት የማትችልበት ጊዜ መምጣቱ አይቀርም። ተነሳሽነቱና ፍላጎቱ ቢኖርም የፈለግከውን ያክል መንቀሳቀስ የማትችልበት፣ ማድረግ የማትችልበት ሁኔታ ይፈጠራል። አዎ ጀግናዬ፣ ልኬትህ ስኬት ነው። አቅምህ እስከምን ድረስ ነው? በእርግጥ የምትችለውን ብቻ ብታደርግ ሕይወትህን መቀየር አትችልምን? በእርግጥ የሚጠበቅብህን ብቻ ብትፈጽም ያለህበትን ሕይወት የማሻሻል ብርታቱ አይኖርህምን? ድንጋይ መፍለጥ፣ ተራራ መናድ ወይም ጥልቅ ጉድጓድ መቆፈር አይጠበቅብህም። የምትችለውን ብቻ መሞከርህ፣ በአቅሜ ልክ ብቻ መጣርህ ሙሉ ሕይወትህን ይቀይረዋል። ራስን መቀየርና ማሳደግን ይህን ያክል ከባድና የማይቻል ነገር አድርጋ አታስበው። ክብደቱ በአንዴ ወይም በአጭር ጊዜ ካላደረግኩት ያልክ እንደሆነ ብቻ ነው። ቀለል አድርገህ ዛሬውኑ ጀምር። ከሚጠበቅብህ በላይ ሳይሆን የሚጠበቅብህን አንተ ራስህ ከራስህ የምትጠብቀውን እችላለሁ ብለህ የምታስበውን ነገር ብቻ በትንሽ ወደ ማድረግ ግባ። አዎ ለራስህና ለሌሎች የመብቃት ኃላፊነት አለብህ። ራስህንና ሌሎችን የማሳረፍ የውዴታ ግዴታ አለብህ። የቻልከውን ካላደረግክ ደግሞ ይህንን ለራስህ ማትረፍ አትችልም። ባለፉት ጊዜያት የተበላሹት እቅዶች ተበላሽተዋል።
ዳግም ያሰብከው ያለው ሐሳብና ቅድ ግን እንዲበላሽና ዋጋ ቢስ እንዲሆን አትፍቀድ። ስለራስህ ስታስብ የሚሰማ ስሜት ይኖራል። ይመጥነኛል ብለህ የምታስበው ስፍራም ይኖራል። ነገር ግን ሐሳብ ብቻ ዛድርስ ያንተ የሆኑ ነገሮች በሙሉ በእጄ ለመግባት ያንተን እንቅስቀሳሴና ጥራት የሚፈልጉበት ጊዜ ይኖራል። ራስህን ለማስከበር ህይወትህን ለማሻሻል ዙሪያ ላሉ ወዳጆችህና ሐሳቦችህ ለመድረስ በቻልከው መጠን መንቀሳቀስ መበርታት መጠንከር አለብህ። ጥረትህ በአንዴ ተለጋን ለመሙላት ሳይሆን በሂደትና በቀስታ ጋኑን በበቂ ውሃ ለመሙላት ነው። በአቅሜ ልክ በመስራት ህይወትህን ማሻሻል ጀምር። በለውጡ አመርቂነትም ወደ ላቀው ብርታትና ጥንካሬ ተሸጋገር። ቶሎ በነቃ ቶሎ ወደ ራስህ በተመለስክ ወደ እርምጃ በገባህ ቁጥር ነገሮች ሲሰካኩት መለከታለህ። ነገሮች ሲስተካከሉት መለከታለህ። ንቃትህ ወደ ተሻለው እርምጃ ይወስድሃል። ወኔህ አስደናቂ ነገር እንድታደርግ ይገፋፋል። ንቃትህ ከእንቅልፍህ ብቻ አይደለም፣ ከውድቀትህ ከስብራትህ ከስህተትም ጭምር ነው። ሁን ብለህ ተዘጋጅተህ ባትማርም መማር ማወቅ ከፈለግ ሁሉም ጊዜ እጅጉን በጣም ምቹና ትክክለኛ ሰዓት ነው። ከስህተታቸው ቶሎ የሚማሩ፣ ከጥፋታቸው ቶሎ የሚታረሙ፣ ከውድቀታቸው ቶሎ ለመነሳት የሚፍጨረጨሩ ሰዎች በእርግጥም የእድሳትና ዳግም ጠንክረው የመመለስ ጊዜያቸው እጅጉን ያጠረ ነው። ተረጋግተህ ለመማር እድል የማይሰጥህ፣ ራስህን ለማዳመጥ ፍላጎትህን ለመመርመር ለመለየት ይሄ ነው የምትለው እድል የማይፈጥርልህ አጋጣሚ ይኖራል። በአጋጣሚውም አትረብሽ። አዎ ጀግናዬ፣ ቶሎ ተነስ። መውደቄን ካወቅ ቶሎ ተነስ። ስህተትህን ከለየህ በቶሎ እርማት ውሰድ። ጥፋትህ ከገባ ፈጥና አስተካክለው። ወድቀህ ቀርተህ አቅምህን አታሳንስ። ተሰብረህ ቀርተህ ብርታትህን አትበድለው። ታች ሆነህ የሰዎች መጠቋቋሚያና መዘባበቻ አትሁን። የወደቀ ሁሉ በዛው እንዲቀር፣ የከሰረ ሁሉ አስራፊ እንዳይሆን፣ የተሳሳተ ሁሉ በስህተቱ እንዲቆጭ፣ ያጠፋ ሁሉ በጥፋቱ እንዲሰበር የፈረደበት አንዳች አካል የለም። ማንም ዳግም ራሱን መፍጠር ይችላል። ወደኩ ብለህ የምታዝንበት፣ ለረጅም ጊዜ የምትተሻሽበት፣ በአፍረት የምትዋጥበት፣ ዳግም ለመውደቅ የምትንደረደርበት፣ ከሰው በታች አድርገህ ራስን የምትመለከትበት ምክንያት የለም። ከውድቀት ማግስት እንደገና መነሳት ቀና ማለት ትችላለህ። ከስህተት በጊዜ እርማት መውሰድ ትችላለህ። ከጥፋት መማር እንደገናም መጀመር መሞከር ያንተ ምርጫ ነው። ከስህተት መማር እንደገና መጀመር መሞከር ያንተ ምርጫ ነው። አዎ የጀመርክበትን ወኔ አምጣው። ተነሳሽነትህን አግኘው። ጽኑ ፍላጎትህን ዳግም ፍጠረው። ጉጉትህን አሁንም አምጣው። ስትጀምር ውድቀትን ላታስብ ትችላለህ። ስህተትን ላትገምት ትችላለህ። ተስፋ መቁረጥን፣ በራስ ማዘንን ላትጠብቅ ትችላለህ። ነገር ግን የአብዛኞቻችን መንገድ አሉታዊና አውንታዊ በሆኑ ያልተጠበቁ ክስተቶች የተሞላ ነውና ሳይታሰብ መውደቅና በሁኔታዎች መመቻቸት በፍጥነት ማደግ ሊገጥመን ይችላል። እናም ውድቀት ያልጠበቅከው ስለሆነ አትደናገጥ። ያላሰብከው ያልተዘጋጀህበት ነገርም ስለገጠመ አትሰበር። ከድንጋጤና ሽብርህ በበለጠ ድጋሜ የምትጀምርበትን ሁኔታ ጤን። ለአደጋ ጊዜ የተዘጋጀህለት ነገር ላይኖር ይችላል። ከስህተትህ ለመታረም በቂ ጊዜ ላታገኝ ትችላለህ። ነገር ግን በዳግም ሙከራ ውስጥ መዘጋጀት፣ ከስህተትህ መማር፣ ዳግም ራስህንም ማብቃት ትችላለህ። ተነስተህ እንደጀመርክ ተነስተህ እንደሞከርክ ሁሉ አሁንም ዳግም ከውድቀትህ ተነስተህ ከስህተትህ ተምረህ ጥፋትህን አርመህ ያጣኸውን ብርቱና ጠንካራ ማንነት እንደገና መፍጠር እንደምትችል ማን ዋጋ የተሰጠው ጉዳይ በየትኛው መንገድ ውስጣችን እያደገ እኛን መቆጣጠሩ የማይቀር ጉዳይ ነውና ከታሪካችሁ ከፍ በሉ። ከመጣችሁበት መንገድ በላይ ዛሬ ላይ አተኩራችሁ ያሁን ችግራችሁን ከስር ከስር እየፈታችሁ የማትጓዙ ከሆነ ታሪክ ራሱን እንደሚደግም አስተውሉ። ካለፋችሁበት በተሻለ ዛሬ ያላችሁበትና ነገ የሚመጣው ትልቅ ትርጉም አለው። ጊዜያችሁን ታሪክ ከማውራት በተሻለ ታሪክ ለመስራት ተጠቀሙበት። በትናንትናችሁ ከመታሰር በተሻለ በዛሬ ነፃ ለመውጣት ተገልገሉበት። መቀየር የሚችለውን በመፈለግ ቀየሩ።
መስተካከል የሚችለውን አስተካክሉ። የትናንት ጠባሳችሁን ግን እግዚአብሔር አምላክ እንዲሽርላችሁ ሁሉን ለርሱ ስጡ። ተናግሮ የሚያደርግ ለቃሉ ታማኝ ነው። ተናግሮ በቃሉ የማይገኝ ወሬ ብቻ የሆነ ግን ቃላባይ እንኳን ለሌላው ለራሱም ያልታመነ ሰው ነው። ከዚህ ሁሉ ሰጣገባ ከዚህ ሁሉ አስገማችና አስኮናይ ተግባር ምናልባት የሚፈጠረው ነገር አይታወቅምና ለማድረግ ያሰብከውን ቀድማትናገር። ቀድመ ስላወራ ከምታገኘው ይልቅ የምታጣው ይበዛልና አንደበትህን ቆጥብ። በስራ በርታ፣ ተበራታ፣ እጅ እንዳትሰጥ። በማውራት የተጠመደ ሰው ስላየህ ብቻ በእርሱ መንገድ አትጓዝ። እያወቅ የመታበይ ወጥመድ ውስጥ አትግባ። መሰናክልህን አታብለች። ለውድቀት ራስህን አታመቻች። በርህን አትክፈት። ስንቶች በምላሳቸው ወደቁ፣ ስንቶች በጥድፊያቸው ተቀጡ፣ ስንቶችስ ቀደም ቀደም በማለታቸው ነገሮችን አበላሹ። አዎ፣ ባልበዛ ዝግታ፣ ባልተዋጠ ዝምታ ራስህን ቃኝ፣ ራስህን ደብቅ፣ ድምፅህን አጥፍተህ ራስህ ላይ ስራ። ማንም እንዲያሞካሽ፣ ማንም ስለ አንተ እንዲያወራ ትጠብቅ። ከስራ በላይ ማንም ሊያወራልህና ዋጋህን ሊከፍል እንደማይችል እወቅ። ስላወራሃቸው ብቻ ሳታደርጋቸው የቀራሃቸውን ነገሮች አስታውስ። የሰዎች ጆሮ ስለገቡ ብቻ ያነሱ ኢምንት የሆኑ ትላልቅ ሐሳቦችን አስታውስ። ለውጥን፣ እድገትን፣ ስኬትን፣ ከፍታን ማግኘት ከፈለግ የልብህን በልብህ ይዘ በስራ ብቻ ተናገር። ክባዴን አጥፋ፣ በምግባር ስራ። በምንም አትታበይ፣ ስራ ላይ ብቻ አተኩር። በዝምታ ተጓዝ፣ በጸጥታም ደግ። ትኩረት ወደ ሰጠኸው ይሄዳል። ዓይንህ የከፈትክለትን ያያል። ጆሮህ ለማዳመጥ የተጠጋኸውን ያዳምጣል። ልብህ የተከተልከውን ይከተላል። እጅህ አድርግ ያልከውን ያደርጋል። እግርህም ምራኝ ወዳልከው ይመራሃል። አድርሰኝ ወዳልከው ያደርስሃል። አእምሮህ ደግሞ የእነዚህ ሁሉ ወሳኝ መሪዎች ገዢ ነውና በእርሱ ተቆጣጠራቸው። ከየትኛውም አጥፊና ጎጂ አካሄድ ቆጥባ አስቀራቸው። አዎ፣ መጨረስ ያለብህን የቀንህን ተግባር በጠዋት በአእምሮህ ጨርሰህ ጀምረው። ማንም በፈለግከው መንገድ እንዲነዳህ አትፍቀድ። ማንንም ለመከተል አቅደህ አትውጣ። እግር ከሚመራህ በላይ የማያስበው በአጉል ልማድ የተከበበው በፓራዳይም ቁጥጥር ስር የወደቀው ያልነቀው ምን እንደሚያስደርግህ በቅጡ የማያውቀው ውስጡ የተፈጠረውን ፓተርን ብቻ እየደጋገመ የማትረዳው አዙሪት ውስጥ ከሚከትህ ድብቁ የአእምሮ ክፍል ሰብኮንሽስ ማይንድ በላይ ነቅቶ የሚያነቃህን መዝኖ አመዛዝኖ ወደሚበጅህ የሚመራህን ከአሁኑ ጊዜያዊ እርካታ ወይም ኢንስታንት ግራቲፊኬሽን በላይ ለዘገየው ነገር ግን ለተሻለው ዘላቂ ደስታና እርካታ ወይም ዲፈርድ ግራቲፊኬሽን የሚያመቻችህን ንቁውን የአእምሮ ክፍልህን ወይም ኮንሽስ ማይንድ ተከተል። የሚመራህን ቀን ሳይሆን የምትመራውን፣ የሚሰለጥንብህን ሳይሆን በሐሳብ በተግባርና በጥበብ የምትሰለጥንበትን የአሸናፊነት ቀን ፍጠር። ራስህን እያወቅ ራስህን አታስጨንቅ። በገዛ ፍቃድ ራስህን ጫና ውስጥ አትክተት። ያልዘራኸውን ለማጨድ ያልተከልከውን ለመቁረጥና ያንተ ያልሆነውን ለመብላት አትሯሯጥ። ሰጥቶ የመቀበልን ምድራዊ ሕግ አክብር። ታግሎ የማሸነፍን መርህ ተከተል። ዋጋ ከፍሎ ለውጤት የመብቃትን ሕግ ፈጽም። ለአንተ ሲሆን የሚቀየር ምድራዊ አሰራር የለም። የምርም ጥበብ እንደታደለው፣ ማስተዋል እንደተሰጠው፣ ልቡም ብርሃንን እንደተሞላ ሰው የምታስብ ከሆነ በምንም መንገድ ቁጭ ብለህ በሰዎች ላብ ማትረፍን የምታስብ፣ ያለ ስራ ሙገሳን የምትጠብቅ፣ በጥፋት አድናቆትን የምትመኝ ሰው አትሆንም። ዛሬ ያለ ስራ ብትደነቅ ነገ
በስራ እንደምትዋረድ አስተውስ። አዎ ዘውትር ተመሳሳይ ተግባር እየፈጸምክ የተለየ ውጤት መጠበቅ አቆም። ሁሌም አንድ ቦታ እየተገኘ የህልምህን መሳካት አትመኝ። ራስን አሳንሰ እየተመለከትክ ሰዎች ክፍ እንዲያደርጉ አትጠብቅ። ዓለም በልብህ ያስከውን በአእምሮህ የሚመላለሰውን በእምነት የሚታየውንና በልማድህ የሚገለጠውን ያንኑ እንደምትሰጥህ ወቅ። ማንም ካንተ በተሻለ ሊሰራ ይችላል፣ በልጦህ ሊገኝ ይችላል፣ የተሻለ ውጤትም ሊያስመዘግብ ይችላል። ያንተ ጉዳይ ግን እርሱ አይደለም። ጉዳይህ አንተና አንተ ብቻ ነህ። ከንጽጽር የወጣ እለት ሕይወትህ ትክክለኛውን አቅጣጫ ይይዛል። በምታየው የሰዎች ስኬት አትረበሽ። በሚሰማህ የበታችነት ስሜት አትጨነቅ። ለየትኛውም የሕይወት መታወክ ምክንያቱ ውድድር ከሆነ አስወግደው። ምንም ሰራህ ስራህ ሁሌም ኩራት ሊሆን ይገባል። ውድድር ዋነኛው የውድቀት ምክንያት ነውና የሌሎችን ተሽሎ መገኘት መመልከት አቁም። ሰዎችን ስታይ ራስን ታጣለህ። ሰዎችን ስትመለከት ማንነትን ታሳንሳለህ። በሰዎች ስራ ራስን ስትለካ የራስን ዓለምና ዓላማ ታጣለህ። ያደረከውን አድርገሃልና ራስ ላይ ህጸጽ በማውጣት አትጠመድ። ራስን በማሳነስ አንሰ አትገኝ። ማንም ሰው የራሱ ሩጫ አለበት። ትኩረትን የራስ የግል ሩጫ ላይ አድርግ። ማንንም ባትበልጥ ከማንም ባትሻል ከትናንትናው ማንነት ተሽለ ከተገኘ ከዚህ የሚበልጥ ስኬት ሊኖር አይችልም። አዎ እድገትን ከፈለግ በሰዎች ስኬት ተደሰት። ለውጥን ከተመኘ የራስን አመጣጥ አስተውል። እውነተኛው ማንነት ከሰዎች ጋር በመታደርገው ውድድር ውስጥ ሳይሆን ከራስ ጋር በመታደርገው ውድድር ነው። ራስን ታውቃለህ። ራስን ማወቅ በየጊዜው እያሻሻለ የሚቀጥል ምርጡ ኃይልህ ነው። እያንዳንዱን ለውጥህን አስተውል። ትንሿን ስኬትህን አክብር። ለትንሿ አፈጻጸምህ ቦታ ይኑርህ። የራስህ ብርታትና ጥንካሬ ከመሆን አትቦዝን። ብዙዎችን ትመለከታለህ፣ ነገር ግን ልኬትህ የእነርሱ ከፍታና ስኬት አይደለም። የምታደርገውን ታውቃለህ። እውቀትህ አንተንና አንተን የማሻሻል የማሳደግና ወደ ላቀው ከፍታ የማሸጋገር ኃይል አለው። ተሻለው ይገባሃልና ከሰዎች ጋር መወዳደሩን አቁም። ልኬትህ የራስህ እይታ ነውና በማንም ከፍታ አትታወቅ። የራስህን ከፍታ ገንባ። የራስህን ግብ በራስህ መንገድ ምታ። ስኬትን በውስጡ ሲያስብ ሳይሰራበት ከስኬት የደረሰ የለም። ይብዛ ሚነስም የማንኛውም ከፍታ መሰረት ሐሳብ ነው። ከሐሳብም የተለየና የተሻለ ለተግባር የቀረበ ሐሳብ። በልዩነት አስብ፣ በልዩነት አድርግ፣ በልዩነት ኖር። በተሻለ ታገል፣ በተሻለ ሥራ፣ በተሻለ ደረጃ የተግባር ሰው ሁን። ከባዶ ህልመኝነት ወደ ተጨባጭ አድራጊነት ተዘዋወር። ስታስበው ያስደንቀ፣ ሲተገበር ሲሳካም ያስደንቀ ያስደምም። ማሰብ ከመቻል በላይ ማድረግ እንደምትችል አሳይ። ጌትነት የግዞት አቅም ነው። ለዚህም እያንዳንዱ ነገር ጌታ አለው፣ ገዢ አለው፣ ባለቤት አለው። ከድንቅ አምላክ በቀር ማንም ምንም ዘላለም በስልጣኑ የሚቆይ በማንነቱ የሚዘልቅ አይኖርም። ማንኛውም ግዙፍ ነገር በጊዜው እንደ ብናኝ ይጠፋል፣ እንደ ጉም ቦታውን ይለቃል፣ እንደ ደመና ዘንቦ ያባራል። እኛም አላቂና አላፊ ነንና የማያልቅ የማያልፍ ነገር ወደኛ አይላክም። ሸክማችን ቢያጎብጠንም አንድ ቀን ግን ይወርዳል። ህመማችን ቢያሰቃየንም አንድ ቀን ግን ይድናል። ጭንቀታችን ቢያይልብንም አንድ ቀን ግን ይሸርሸራል። ብዙ አላፊ ነገር አይሰናል፣ ብዙ ነገርም ተራምደናል። ጨለማው ብርሃን ሲሆን፣ ተስፋ ማጣት በተስፋ ሲሞላ፣ ማጣት በማግኘት ሲተካ፣
ሐዘን በደስታ ሲታደስ ክፋት በደግነት ሲተካ ሞትም በህይወት ሲቀየር አይጸናል ከሰዎች ጊዜያዊ ጌትነት በላይ የእግዚአብሔር አምላክን ዘላለማዊ ጌትነት የእግዚአብሔር አምላክን ዘላለማዊ ግዙት አቅሙን አይተናል አዎ ጀግና ሁሉም ጊዜያዊ ነው ጥፋቱ በደሉ ስቃዩ ስደቱ ለክሶው ሁሉ ጊዜያዊ ነው ያልፋል ያባራል ንብረቱ ዝናው ሀብቱ ቁሱ ሁሉ ጊዜያዊ ነው መቼ እንደሚጠፋ መቼ እንዳልነበር እንደሚሆን አይታወቅም ጣሙ ግን ዛሬ ያለ ነው ትርጉም የሚኖረው ትርፍ የሚያመጣው ጥቅም ላይ ሲውል ብቻ ነው ትልቁ የፈጣሪ ጌትነት ማሳያ ጊዜ ነው በክንዱ በኃይሉ ሲመካ የነበረው ሁሉ ዛሬ የለም የአምላክን ጌትነት የረሳ በፍጥረቱ ሁሉ ሲያዝ የነበረው ሁሉ ታሪክ ሆኖ አልፏል እያንዳንዱ አስከፊ ጊዜ አላፊ ነው እያንዳንዱ ክፋት የበዛበት ወቅት ይሻራል ይህን ለማድረግ ጊዜውን ለማቅረብ ወይም ለማራቅ ማቱን በማዳን መቅሰፍቱንም በፈውስ የመተካት ስልጣኑ ደግሞ የቅዱስ እግዚአብሔር ብቻ ነው አዎ ያሳደገ ያለበት ያደረሰ የጠበቀ ዛሬ ያወከው ሰው አይደለም ሰውኛ ጌታ አይደለም ከጽንሰት ጀምሮ የሚያውቅ አስገኚ ፈጣሪ እግዚአብሔር ነው አሰራሩን መርምራት ነርሱበት ለእያንዳንዱ ስራው ግን ምክንያት አለው ለሚያደርገው ተግባር ውጤቱ ያውቃል ምን መቼ እንደሚሆን ምን መቼ መደረግ እንዳለበት ያውቃል በዓለም ምንም ቢፈጠር ህልውናውን አይገዳደርም ስለመኖሩ አንዳች ጥርጣሬ አይፈጥርም ነገር ግን የሰው ልጅ በአንዴ ለሁለት ጌታ መገዛት አይችልም ክፋትና ደግነት በአንድ ላይ አይሆኑም ጭካኔና ሐዘኔታ የአንድ ሰው መገለጫ ሊሆኑ አይችሉም በጊዜያዊ ህመምና ስብራት የህይወት ጣዕምህን ተስፋ አትጣ በጊዜያዊ ክፋትና በደል ከአምላክ አትኳረፍ ባላፊ ጭካኔና ጌትነት ነፍስን አታስጨንቃት ሁሉም በምክንያት ይሆናል ማለፉ አልያም መታለፉ ግን አይቀርም ጊዜያዊው ሁሉ በጊዜው እስኪሻር ማለፊያው እስኪቀርብ ጽናት ይኖር በእግዚአብሔር አምላክ ማዳን ተማመን ጸሎት ልመናህን አታቋርጥ ለአልፍ የመጣ የለምና ሁሉም እንደሚያልፍ በጎ ጊዜም እንደሚመጣ ተስፋ አድርግ በእምነት ጠብቅ የእግዚአብሔር አምላክህን ማዳንም ተመልከት ካላማው ይልቅ ለስሜቱ የሚገዛ ሰው በየደቂቃው የሚቀየረው ስሜቱ ባሪያና ተገዢ ነው ማንም ሰው ስሜቱ ላይ የማይሰለጥንና ስሜቱን የማይገዛው ከሆነ የህይወት አላማውን መኖር ህልሙን ማሳካት ግቡን መምታት አይችልም ሲመጣና ሲሄድ የነበረ ስሜት በየጊዜው መቀያየሩና ደስታችንንም ማዛባቱ አይቀሬ ነው ስሜታችን መቀያየር ውጫዊ ወይም ውስጣዊ ምክንያቶች ሊኖሩ ይችላሉ ነገር ግን ምክንያቶቹን ማጥፋት ባንችል እንኳን አላስፈላጊ ስሜቶቻችንን መቆጣጠር በእነርሱ ምክንያት ከዓላማችን መነጠል አይኖርብንም ደስ ሲልህና ጥሩ ስሜት ላይ ብቻ ስትሆን የምትኖረው የህይወት ዓላማ የለህም ቢመርህም ቢያስጠላህም በሰዓቱ ብታዝንም ጫና ውስጥ እንደሆንክ ቢሰማህም ማድረግ ያለብህን ማድረግ ይጠበቅብሃል አዎ ጀግናዬ ዓላማ ከስሜት በላይ ነው የህይወትህ ግብ እንደ ስሜት የሚቀያየር አይደለም ህልሜ ያልከው ነገር በደስታ ወቅት ብቻ የሚኖር አይደለም ምንም አጣብቂ ነገር ውስጥ ብትገባ ዓላማን ችላ እንዳትል ለስኬት የምትበቃው በስሜት ላይ መሰልጠን ስትችል ነው ለጊዜው ደስ ባይልህም አድርገው ጥሩ ስሜት ባይሰማህም ፈጽሞ ባይመችህም ጥርስህን ነክሰከው ነው ስሜትህ በኋላ ይሄዳል ተግባርህ ግን ስር እየሰደደ መሰረቱን እያጠነከረ አንተንም እያኮራህ ይመጣል እየመጣ ለሚሄድ ጊዜያዊ ስሜት ብለህ ልትገነባ ካሰብከው ትልቅ ህልም ወደ ኋላ እንዳትል የጀመርከው ጉዳይ ስሜትን የሚገዛ እንጂ በስሜትህ የሚገዛ እንዳልሆነ አስተውል ከጊዜያዊ ስሜት ይልቅ
تلك يهيوت ألامال نت إذا تايتو كميتا فاو يمانج هونيتا بلاي مكبارن دينوره ديسيبليند يميادرق تلك هلم ألا دساني متفترو دس سيلي بمتا درقو نگر ساون دس اندلهن يتدسزك بمتا درقو درقيتنو ألاما يدستا همنتنو هلم سميتين يستغاكلوال يمتفت سماتو كروتي هيوتين مسمرياسي زوتال يهيوتين سرقوم كسميتو تيلك بألاما وستال يميقزا يهيوت ألاما هنجي يمتقزالت مدفو سميتين لم يميهونين ياوك سميتي اسكيستغاكل كتبك ياسبكو نگر ندم يهوني ألامنك مالتنو تنكارين سميتي لاي تقبرو قرات النتهن هلمين بماسك الدماساي برتاتهن راسلاي بمثل تناس مسكر كوكوشيت أدغان مرت بيو الزمنو يابزانيو سو كوكوشيت بادر رغو نگر ساهون بالادر رغو نگر نو من منقوا لالا مادرغو مكنيات بينوروم يا مكنيات كن بكي اسكالو ندرس كوكوشيت ليادنو هيتلم تلقو مكنيات ليون يميشلوم أدغان مفراتونا يميقبون لماغنيت مسوات النت لمكفل فكارن يالمونو نو ምናልባትም ጊዜያዊ ድካም ዝለትና ድብርትም ሌሎች ምክንያቶች ሊሆኑ ይችላሉ። በቁጭት ወቅት ግን በምንም ሁኔታ ሚዛን ሊደፉ አይችሉም። አዎ ጀግኔ ቁጭት እንዲቆጣጠራት ፍቀድ ከርሱ ነፃ ለመውጣት አደጋና ጥፍራ ደፋርና ንቁን ያሰብከውን ባለማድረግ የምታጣውን አስብ በማድረግ የምታገኘውን ደጋግማ አስተውል። የዛሬ ምቾት የነገው ቁጭት ዋነኛ ምክንያት ነው። ዛሬ በምቾት ከጠናት መላለሳለ ምንም የሚፈትን የሚጎረብጥ ነገር አትፈልግም። ይህ ማለት ማንኛውም ሰው በልቡ የሚመኘውን ነገር ግን በጣም ጥቂቶች ብቻ የሚያመጡትን ለውጥና እድገት በልብ አንግሰ አሰፍስፎ ለሚጠብቅ ቁጭት ራስን ማጋለጥና ለራስ ወቀሳ ቀድሞኑ መንበርከክ እጅ መስጠት ማለት ነው። ያለመስዋዕትነት ያለአደጋ ያለስራ የምታገኘው ብቸኛ ነገር ቢኖር ቁጭት ብቻ ነው። አዎ ማጣት ያልነበረብን ስላጣ ትቆጫለ። ማግኘት የነበረብን ስላላገኘ መድረስ የነበረብን ስላልደረስክ መውጣት የነበረብን ስላልወጣ መጠቀም የነበረብን ስላልተጠቀምክ መሆን የነበረብን ስላልሆንክ ትበሳጫለ። መገንባት የነበረብን ስላልገነባ ራስህን ትወቅሳለህ። ነገር ግን በቁጭት በወቀሳና በብስጭት የሚታፈስ የተደፋ ውሃ የሚመለስ ያለፈ ጊዜና አጋጣሚ የለም። አዎ ህይወት ግን ትቀጥላለች። ዛሬን ካለፉትም ከሚመጡትም የተሻለ እድል አድርጋ ህይወት ግን ትቀጥላለች። አሁንን ከቀድሞውና ከበኋላ ይበልጥ ዋጋ ሰጣ ቦታ ሰጣ እድል ሰጣ። አዎ ማንኛውም ሰው ባደረኩት በመከርኩት ሁሉ የሚቆጭበት ነገር አይጠፋውም። የትናንት ቁጭቱ ግን ዛሬ ማድረግ ያሰበውን መፈጸም የሚገባውን እንዲያደርግ እንዲፈጸም ሊያስችለው ይገባል። ከቁጭት ግርፋት መላቀቂያ ዋንኛው መንገድ ምላሹ ምንም ይሁን ምን ውጤቱ ምንም ይሁን ምን አድርጎ መገኘት ብቻ ነው። ባደጋ ፍራት በጉዳት ስጋት የሚገባው ነው ዛለ እንዳልተገቡ እንደማይመጡኑ ጥልሃቸው አልፋቸው የመጣውን ዘጦታዎች አስተውስ። ለቁጭት የዳረጉን አያሌ ምክንያቶች አጥናቸው። በርግጥም ያሳመሙ የጎዱ ከሆነ ዛሬም አረፈደምና እጅ ላይ ያሉትን አጋጣሚዎች በመጠቀም ተበቀላቸው። የምትፈልገውን ህይወት መገንባት ጀምር። የቁጭትን አረንቋ ከራስ ላይ አሽቀንጥረጣል። ከቁጭት አደጋን ምረጥ። በአዲስ መንፈስ በአዲስ ሰውነት ብርታትን ተላበስ። ራስህን አድን ራስህን አብቃ። የኖርክ ስራ ጠንክሮ በመስራትና በፍቅር በመስራት ማከል ትልቅ ልዩነት አለ። ለመኖር መስራትና የኖሩ መስራት በሚል ሳቤ መግለጽ ይችላል። ጠንክረ ስትሰራ ትኩረት በመሆኑ ስራው ላይ ይሆናል። በፍቅር ስትሰራ ግን ትኩረት የራስ ደስታና የራስ ውጤት ላይ ይሆናል። ጠንክረ እየሰራ ራስን ልትዘነጋ ትችላለህ። በፍቅር እየሰራ ግን በእያንዳንዱ ተግባር ላይ ውስጥን ታዳምጣለህ። የምትሰራውን በመውደድ ወይም የምትወደውን በመስራት የፍቅር መላሽን ለራስ ትሰጣለህ። ደስታን ስራ ውስጥ ታገኛለህ። ከውጤቱ በተጨማሪ ስለሚሰጥ እርካታና ደስታ ታስባለህ። አዎ የምትሰራው ስራ ሁሉ በእኩል መጠን ያስደስተህ ሁሌም በፍቅርና በደስታ የምትሰራው ተነሳሽነት የማትፈልግበት ከውጤቱ በተጨማሪ በሂደቱ የምትደሰትበት ስራ ይኖራል። በዚህ ሰዓት ለስራው ያለ ፍቅር ጥንካሬን ያመጣዋል። ብርታት ይሆናል። ስሜትን ያረጋጋዋል። በውጤትና በደስተኝነት ዘርፍ ተጠቃሚ ያደርጋል።
በልፋቱ ትማርካለህ፣ በትጋትህ ትደሰታለህ፣ ሂደቱን ድግግሞሹን ከልብ ትወደዋለህ። ሌላ ስራ ለማሰብ ጊዜ የለህም። ጠንክሮ ከመስራት በላይ ወደህ ትሰራዋለህ። አዎ ጀግናዬ፣ በፍቅር እየተዝናና ስራው። ፍቅርህ ግን ልባዊ ይሁን፣ የሚያሳርፍ ይሁን፣ የሚያዝናና ሴትን የሚጭር ሰላምን የሚሰጥ በዘርፉ ለእድገት የሚያዘጋጅ ለላቀ ውጤት የሚያበቃ ይሁን። ሁሉም ሰው በተመሳሳይ ስራ እኩል ተጠቃሚ ሊሆን አይችልም። አንደኛው በነፃ እንኳን ለመስራት የሚፈቅደውን ሌላኛው ከሚገባው በላይ ተከፍሎትን መስራት ላይፈልግ ይችላል። ተቀጥሮ መስራቱ ባሪያነት ይመስለዋል። ምንም ቢከፈለው አያረካውም፣ ለመኖር እንጂ እየኖረ አይሰራም። ደስታውን ከሚያገኘው ገቢ ሊያገኘው ይጥራል። ስራውን በሰዓቱ መስራት ሸክም፣ ያለ ስራ መቀመጥም ደስታ ይሆንለታል። አዎ እድገትን ከፈለግ፣ ነፃነትን ካሻ፣ ከፍታን ከተመኘ፣ ሰላምን መረጋጋትን ከናፈቅ፣ እየኖርክ ስራ፣ በሂደቱ እየተደሰትክ ስራ። ልፋትህን የደስታ ምንጭ አድርገው። የምትወደውን ባትሰራ እንኳን ቢያንስ ለትንሽ ሰዓት ለምትወደው ስራ ጊዜ ስጠው። ራስህን በእርሱ ላይ ብቁ ለማድረግ ሞክር። የምሰራውን አልወደውም ማለት ለውጥ አያመጣም። የምትወደውን ሰራ ወይም የምትሰራውን ወደድክ ማለት በተዘዋዋሪ ራስ ላይ እየሰራህ ነው ማለት ነው። አሰልቺ የስራ ድባብን ታስወግዳለህ። ለራሴ የምትሰጠው ጊዜ ያድጋል። ወደፊት በተስፋ ይሞላል። ነገ የተሻለ ይሆናል። እየኖሩ መስራትንም በህይወት ትተገብረዋለህ። ሙሉ በሙሉ የተለየ ነበር። እያንዳንዳችን ዛሬ ከምንኖረው ህይወት የተለየ ህይወት ለመኖር ትንሽ ቀርቶን ነበር። ዛሬ ካገኘናቸው ወዳጆች ውጪ ሌላ ወዳጅ ለማግኘት ትንሽ ቀርቶን ነበር። የዛሬ ስራችንን በሌላ ስራ ለመተካት ትንሽ ቀርቶን ነበር። ትናንት ከተራመድነው እርምጃ አንዲት እንኳን ወደፊት ብንሄድ ወይም ወደኋላ ብንቀር ሙሉ በሙሉ የዛሬ ህይወታችንን ባላገኘነው ነበር። ነገር ግን ልክም ሆነ ስህተት ሁላችንም በትናንት ውሳኔያችን ተጉዘን ዛሬ ላይ ደርሰናል። በችኮላ የወሰናት ውሳኔ ተጣድፈን ያደረግነው ተግባር፣ ለስሜታችን ተገዝተን ያጠፋነው ጥፋት፣ በንዴት ያበላሸነው ነገር፣ እያንዳንዳቸው ይኖረናል ብለን ካላሰብነው ህይወት በቅጽበት ወዳልታሰበው ህይወት አሸጋግረውናል። አዋጀግኔት ጤና ቢስ በነበረው ግንኙነት ብትቀጢ የተረጋጋ ህይወት የመኖርሽ ጉዳይ አደጋ ውስጥ ነበር። በደረሰብሽ በደል ተስፋ ቆርጠሽ እዛው ትቀሪ የዛሬዋ ብርቱ ሴት መፈጠሯ አጠያቂ ይሆን ነበር። ፈተናውን ማለፍ ባለመቻልሽ፣ የጠበቅሽው ውጤት ባለመምጣቱ በራስሽ ተናደሽና አዝነሽ፣ የሀሳብሽ ማስረሻ፣ የንዴትሽ ማብረጃ ፈጣን የማይሆን ውሳኔ ብትወስኝ ዛሬ የደረስሽበት ከፍታ ላይ ልትገኝ አትችይም ነበር። ለደረሰብሽ ነገር ሁሉ እምቢ ማለትሽ፣ የተጫነብሽን የወረደ ሀሳብ ቀንበር አሻፈረኝ ማለትሽ ባሰብሽው ልክም ይሁን ከዚያም በላይ ዋጋሽን ከፍሎሻል። አላማሽ ላይ ባታተኩሪ፣ ከስህተቶችሽ ባትማሪ፣ ከውድቀትሽ ባታገግሚ፣ ለራስሽ ጊዜ ባትሰጪ፣ ከችግሮችሽ በልጠሽ ባትገኚ የዛሬ ህይወትሽ ሙሉ በሙሉ የተለየ ይሆን እንደነበር አስታውሺ። እናም ከእያንዳንዱ ውሳኔሽ በፊት ደጋግመሽ ማሰቡን እንዳትረሺ። አወጀግናይ ሙሉ በሙሉ የተለየ ነበር። በራስህም ሆነ በሌላ ሰው ግፊት የወሰንከውን ውሳኔ ውጤት ዛሬ እየኖርከው ነው። የመረጥከው መንገድ ትክክል ይሁን ስህተት እዚህ አድርሶሃል። አውቀህም ሆነ ባለማወቅ ብዙ ምርጫ ቢኖርም የአንተ ምርጫ ግን ይህን ህይወት መኖር ሆኗል። በግዴለሽነት የመረጥከው የትምህርት ዘርፍ ሙሉ ህይወትህን እያማረርክ ለምትሰራው ስራ አሳልፎ ሰጠህ። በሰው ግፊት የገባበት ትዳር እርጋታ ነሳ። በለጋ እድሜ የጀመርከው ዙዝ ሙሉ ህይወትህን አበላሸው። እነዚህ አሉታዊና ጎጂ ውሳኔዎች ባይወሰኑ ምን ሊፈጠር እንደሚችል አስብ። በእርግጠኝነት ዛሬ ከምትኖረው ህይወት ሙሉ በሙሉ የተለየ ህይወት ትኖራለህ። የዛሬው እንደሆነ ይሁንና በነበር ተጀምሮ በቁጭት ብቻ የሚያልቅ በብስኩት ብቻ የሚደመደም የህይወት ሚስጥር የለምና አሁንም ማስተካከል የምትፈልገውን ለማስተካከል እንዳረፈደ አስታውስ። የትኛውም ውሳኔ እንዲያስቆጭ አትፍቀድለት። ዋጋ ቢያስከፍልህም ለመታረም በቂ ጊዜ ውሰድ። በእጅ ያለውን ዛሬና መጪውን ጊዜን ለማስተካከል የዛሬ ውሳኔ ላይ በእጅጉ ተጠንቀቅ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ ሆኖ ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ባባይ